vista, Cecil. Mira, Cecil, ቅርጉስቱኝ ቅርጉስቱኝ ባልሽ ራሱ ትርሽን ዝፈዝፍና በሙቅ ውሃ ከሰ በነጭ ፎጣ ሲል ግሩ ላይ ያደርግና በባስሊን በባስሊን እሸት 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 ያደርግሻል። አሬ ደስ ሲል ቅርጉስቱኝ ውበትሽ ራሱ ይወጣል። አይነሽ ራሱ ደስ እኔ ቆንጆ ነኝ ብለሽ እንዲ እምትይ ከሆነ በመኝታ በኩል ዜሮ ከሆንሽ እቺ ፉንጋዋ አጭራ መታ ባልሽን እንዲ ነው የምታሽከረክር እና በጣም መጠንቀቅ አለብሽ። ቢጃማሽን ቀይረሽ መግረፊያሽን ይዘሽ ልምጭሽን ይዘሽ ከቻልሽ ደግሞ ሳማ ቀጥፈሽ በሳማም ቢሆን እየለጠለጥሽው